የዛሬው ፕሮግራማችን ርዕስ ስኬታማ የሽያጭ ሰራተኛ ለመሆን የሚያስፈልገን እውቀት ምንድነው በሚል ነው። ስኬታማ የሽያጭ ሰራተኛ ለመሆን የሚያስፈልገን እውቀት የትኛው ነው? ብዙ ወጣቶች በዚህ ዘርፍ ውስጥ ገብተው ስኬታማ ለመሆን ሲያስቡ የሚያስፈልገው የትምህርት ዝግጅት የለኝም ብለው ይጨነቃሉ። ስለዚህ ጉዳይ ብዙ አላውቅም፣ በትምህርት አልገፋውም፣ ዲግሪ ማስተርስ የለኝም እና እንዴት ነው በዚህ ዘርፍ ውስጥ ገብቼ ውጤታማ የቢዝነስ ሰው ውጤታማ የሽያጭ ሰራተኛ መሆን እችላለሁ ወይ የሚል ሐሳብ ያነሳሉ። ለዛ ነው በሽያጭ ስራ ውስጥ የሚያስፈልገውን እውቀት ምንድነው በሚል ርዕስ የዛሬ መወያያችንን ማዘጋጀት ያስፈልገን። በዚህ ሙያ ውስጥ ገብቶ ውጤታማ ለመሆን የሚያስፈልገን እውቀቶች ሁለት ብቻ ናቸው። አንደኛው የምንሸጠውን ምርትና አገልግሎት ጠንቅቆ ማወቅ ነው። የሽያጭ ሰራተኛ የሚሸጠው ምርት ከሆነ አገልግሎት ከሆነ ስለዛ ነገር የጠለቀ እውቀትና ግንዛቤ ሊኖረው ይገባል። ማወቅ ያለበት ያንን ነው። ሌሎች እውቀቶች ስለ ተለያዩ ሩቅ ስለሆኑ ነገሮች ከሚሸጠው ምርትና አገልግሎት ጋር ያልተገናኙ ነገሮችን ማወቅ ግዴታው አይደለም። በትምህርት ቢገፋ መልካም ነው፣ ባይገፋም አስፈላጊነቱ ያን ያህል ነው። ዋናው ግን የሽያጭ ሙያው ስኬታማ ለመሆን የሚያስፈልገን አንደኛውና ዋነኛው እውቀት የምንሸጠውን ምርትና አገልግሎት ጠንቅቆ ማወቅ ሲቻል ነው። በዚህ ላይ ጎበዝ የሆነ ጠንቅቆ የሚሸጠው ምርትና አገልግሎት በዋጋው፣ በአይነቱ፣ በተለያየ መንገድ ስለሚሸጠው ነገር ጠለቅ ያለ አንደርስታንዲንግ ግንዛቤ ያለው የሽያጭ ሰው ደግሞ በቂ የሆነ እውቀት አለው ማለት ነው። በሁለተኛ ደረጃ የሚያስፈልገን እውቀት ስለ ደንበኞች ማወቅ ነው። በሽያጭ ስራ ውስጥ ሁለተኛ እጅግ በጣም አስፈላጊ እውቀት ደንበኞችን እነማን እንደሆኑ፣ ለምን እንደሚገዙት የኛ ምርት በአግባቡ ልንረዳው ልናውቀው ይገባል። ይሄን ማድረግ ስንችል አስፈላጊ የሆነው የሽያጭ እውቀት ተሟላልን ማለት ነው። እነማን ናቸው የኔ ደንበኞች? የት ቦታ ላይ ይገኛሉ? ለምንድን ነው የኛን ምርት የሚገዙት? ሲገዙስ ምን አይነት ባህሪ አላቸው? በምን አይነት መንገድ ነው ከኛ ጋር ግንኙነት የሚያደርጉት የሚለውን ጠለቅ ባለ መንገድ ደንበኞቻችንን ማወቅ ያስፈልጋል። ስለነሱ ማጥናት ያስፈልገናል። እነዚህ ነገሮች በአጠቃላይ ያወቀ ሰው የተሟላ የሽያጭ እውቀት አለው ማለት ነው። እኛ የሽያጭ ተቋማችን ጎልደን የሴልስ ትሬኒንግ ኢንስቲትዩሽን ሰልጣኞች ወደኛ ይመጣሉ። በዚህ ሙያ ውስጥ ገብተው ብዙ ቦታ ትልቅ ቦታ ለመድረስ ያስባሉ። ነገር ግን ከሚቸግራቸውና ወደ ኋላ እንዲመለሱ ከሚያደርጋቸው ምክንያት አንዱ በትምህርት ብዙ አልገፋውም፣ ዲግሪ የለኝም፣ በተለይ በማርኬቲንግ በቢዝነስ አልተማርኩም ይሉናል። እነዚህ ነገሮች ወደ ኋላ ሊጎትቷችሁ አይገባም። እኔም በሽያጭ ስራ ውስጥ አልፍ ያለው ሸጫለው ብዙ ነገሮችን ከባንክ እንደወጣው ወደ ሽያጭ ስራ ነው የገባሁት። የተለያዩ ምርቶችን በተለይ የድርጅት ገዢዎች ጋር እየሄድኩኝ አሻሽጥና በዛ ስራ ውስጥ የተወሰነ ልምድ አለኝ እና እኔም በዚህ ሙያ ውስጥ ስገባ ትልቁ እንደ ተግዳሮት ይገጥመኛል ብዬ ያሰብኩት በዚህ ዘርፍ ውስጥ ስኬታማ ለመሆን በቢዝነስ ዘርፍ ሙያ ውስጥ ትልቅ ቦታ መድረስ ያስፈልጋል የሚል አመለካከት በውስጣችን አለ። እኛ በተቋማችን ላይ አንድ አባባል አለን። ያ ምንድን ነው? በሽያጭ ሙያ ውስጥ ስኬታማ የሚያደርገን እውቀት ስለ ምርትና አገልግሎት፣ ስለምንሸጠው ምርትና አገልግሎት እንዲሁም ስለ ደንበኞች ማወቅ ነው ብለን በትልቁ እንናገራለን። ያንን ያወቀ ሰው ሌላ ነገር ባያቅም በቂ ነው። የሚፈልገውን ስኬት በሽያጭ ስራ ውስጥ ገብቶ ማግኘት ማከናወን ይችላል። ሌሎች ነገሮችን ባያውቅም አስፈላጊነታቸው ያን ያህልም ነው። ስለሆነም እንዴት ነው ይህንን የሽያጭ እውቀት ልናዳብር የምንችለው የሚለውን እንይ። በመጀመሪያ ደረጃ ስለምንሸጣቸው ምርትና አገልግሎቶች እውቀት ልናዳብር የምንችለው ከምንሰራበት መስሪያ ቤት ካሉ ሰራተኞችና አለቆች ስለሚሸጠው ምርትና አገልግሎት ጠለቅ ባለ መንገድ ልንጠይቅና ልንረዳ ይገባናል። ከዛም ባለፈ ደግሞ የምንሸጣቸው ነገሮች ዙሪያ በኢንተርኔት የተለያዩ መረጃዎች ይኖራሉ። እነዛን ማጥናት ማወቅ ያስፈልጋል። መጽሐፍቶችን ማንበብ፣ የተጻፉ በራሪ ወረቀቶችን ማንበብ ያስፈልጋል። ያ ብቻ አይደለም። ተወዳዳሪዎቻችን ጋር ሄደን ያንን ምርት ሲሸጡ እንዴት ነው የሚሸጡት? ምንድነው ስለዛ ምርት የሚያደርጉት ገለጻ? ምን ላይ ያተኩራሉ ብሎ ተወዳዳሪዎች ጋር በመሄድ ገዢ መስሎም ሊሆን ይችላል ጠጋ ብሎ እንዴት እንደሚሸጡ ማወቅ መረዳት ያስፈልጋል። ደንበኞችን መጠየቅም ያስፈልጋል። በተጨማሪ ዋነኛው ነገር የሚሸጠውን ምርትና አገልግሎት ራሳችን የሽያጭ ስራ ውስጥ ያለን ሰዎች ልንጠቀመው ያስፈልጋል። በዛ መንገድ ስለ ምርቱ ስለ አገልግሎቱ ጠለቅ ያለ ግንዛቤና እውቀት ልናዳብር እንችላለን። ስለ ደንበኞችስ እንዴት ነው ማወቅ የምንችለው? ደንበኞቻችን እነማን እንደሆኑ፣ ምንድነው የግዢ ባህሪያቸው፣ ለምንድነው እኛ ጋር የሚገዙት፣ ሲገዙስ የትኛውን ነው በደንብ የሚያዩት የሚለውን ነገር ለማወቅስ እንዴት ነው የምንችለው?
ይሄ በዋናነት ይሄን መረጃ ማግኘት የምንችለው ከደንበኞች ጋር በሚኖረን ግንኙነት በመጠየቅ ነው። መጠየቅ አለብን። ሽያጭ ሰራተኛ ሄዶ አውርቶ ብቻ የሚመጣ አይደለም። የሽያጭ ሰራተኛ በዋናነት የሚያዳምጥና የሚጠይቅ ነው። በመጠየቅ ውስጥ ከደንበኛው ብዙ ነገሮች ማግኘት ይችላል። ደንበኛው ለምን እንደሚገዛው ማወቅ ይችላል። ከዚህም ባሻገር ስለ ደንበኛው የሚፈልገውን መረጃ ካገኘ በቂ የሆነ የደንበኛው ዕውቀት ግንዛቤ አለው ማለት ነው። ይሄ ለምን ይጠቅመዋል? ይሄን ዕውቀት ለአንድ የሽያጭ ሰራተኛ ለምን ይጠቅማል ካልን በሽያጭ ሂደት ውስጥ በዋናነት የሽያጭ ሰራተኞች የሚገጥማቸው ተቃርኖ አለ፣ ተቃውሞ አለ። ያ ተቃውሞ ምንድነው? ለምንድነው ደንበኛው ያንን ምርትና አገልግሎት የማይጠቀመው ብሎ የሚነግረን ተቃውሞ ይኖራል። ያንን ተቃውሞ በጥበባዊ መንገድ ለመመለስ ስለ ምርቱና ስለ አገልግሎቱ እንደዚሁም ስለ ደንበኛው ጠለቅ ያለ ግንዛቤና ዕውቀት ያስፈልገናል። ሌላው የራስ መተማመን እንዲኖረን ያደርጋል። የራስ መተማመን ያለው ምንም ነገር ብትጠየቅ በደንበኛው ዘንድ መመለስ እችላለሁ የሚል የሽያጭ ባለሙያ እንሆናለን። ሌላው ነገር ከደንበኞቻችን ዘንድ እምነትን እናተርፋለን። ያምኑናል፣ እናውቃለን፣ ሲጠይቁን እንመልሳለን። አላውቅም አንልም፣ እስቲ ልጠይቅ አንልም፣ እኔ እንጃ አንልም። ይሄ ደግሞ እምነትን ይፈጥርልናል። ስለሆነም በዚህ ዙሪያ አእምሯችንን በማደስ ነው የምንጨርሰው። አሁን ሁላችሁም ከኔ ጋር እንደዚህ እንድትሉ ፈልጋለሁ። እኔ የሽያጭ ሰራተኛ፣ ስኬታማ የሽያጭ ሰራተኛ ነኝ። የሚያስፈልገው ዕውቀትና ግንዛቤ በሽያጭ ስራ ውስጥ ስላለኝ እጅግ በጣም ደስተኛ ነኝ። በየዕለቱ ስለምሸጣቸው ምርትና አገልግሎቶች ዕውቀቴን ለማሳደግ ጥረት አደርጋለሁ። ስለ ደንበኞቻችን የተሻለ ግንዛቤ እንዲኖረኝ ደንበኞችን እጠይቃለሁ። በተለያየ መንገድ መረጃዎችን ለመሰብሰብ ጥረት አደርጋለሁ። ይህን በማድረጌ ደግሞ ስኬታማ የሽያጭ ሰራተኛ መሆን ችያለሁ። ይህንን ለራሳችን በመንገር እነዚህን የሽያጭ ዕውቀት ልናዳብር ይገባል። አብራችሁ የቆየሁት ቢንያም ጎልደን ነኝ። ቻናላችንን ሰብስክራይብ በማድረግ ወደ ስኬት አብራችሁ እንድትጓዙ እጋብዛችኋለሁ። ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ